ጌታ ያደረገልኝ ቻናል ላይ ቻናል ያያየው 400 ብር ዘሩና ይሆንላቸዋል እንላይ ነው ጌታ ይሰጠኛል ያረግልኛል አልኩና 4 ብር አነሳውና በ4 ብር ነው ሆነልኝ 4 ብር አንስቼ ጌታ ያረጋል በዚህ 4 ብር እዬ ስጸልይ አብሬ ጸለይ ጸለኩና በሁለት ሳምንቱ 20 ሺህ ብር ገባል ታውት ካዳማ ነው ስሜ ያሰልፈች ያሰፋ ባላለሁ ጌታ ያደረገልኝ ቻናል ላይ ነው ቻናል ያያየው 400 ብር ዘሩና ይሆንላቸዋል ምን ላይ ነው ቁጭ ብዬ ወጣ ገባ ይላል ቁጭ ብዬ ያየው መጨረሻ ላይ ጌታ ይሰጠኛል ያረግልኛል አልኩና 4 ብር አነሳውና በ4 ብር ነው ይሆንልኝ ለኔ 4 ብር አንስቼ ጌታ ያረጋል በዚህ 4 ብር ብዬ ስጸልይ አብሬ ጸለው ጸለኩና በሁለት ሳምንቱ 20 ሺህ ብር ገባል ሀያሺ ብር ገባልኝ ከየት መጣ ማን ላከልሱልኝ ኧረ እኔ አላቅም አልኳቸው እዛ ሁለት ባንክ ጠየኩና እኔም አቁ ነገር ልኝ አልኩና ዝም አልኩና ወጣው ያለኝ 800 ብር ነው አካውንቴ ላይ ባጃጅ ሁለት ሳምንት ቆሞ ግቢ ውስጥ ጌታ ይሰጠኛል መጀመሪያ ያልኩት ጌታ ይሰጠኛል በዚህ 400 በ4 ብር ይሰጠኛል ጌታ ባጃጅን አሰራበታለሁ የሰጠኝ ብር ብዬ ነው ተናገርኩት መጀመሪያ ከዛ ግን ጌታ ሰጠኝ ባጃጅንም አሰራ አስራት በኩራት በጀጅ እየመጥቻለሁ ዋው ጌታ ኢየሱስ ይባርክሽ ተባረኪ እግዚአብሔር አምላክ ይባርክሽ ተባረኪ እጆቻችሁን አንሱና ከዚህ በላይ ይጨምራል ብለዋል አሜን በኢየሱስ ስም ተአምራት ይሆንልሻል ብለዋል አሜን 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 ጌታ ይባረክ ብልጦች አሉ ማለት እግዚአብሔር አምላክ ያሰማ ነው በጆር አንድ ሰው እግዚአብሔር አምላክ እንዲባርከው ከፈለገ እኔ ከእግዚአብሔር ሰማሁት ነው ይሄ በኢትዮጵያ ውስጥ የትም ቸርች የትም አገልጋይ የትም ቦታ ላይ ሲደረግ አይታችሁ አታውቁም በእርግጠኝነት ነው የምነግራችሁ ምክንያቱም እግዚአብሔር ለኔ የነገረኝ ነገር ብቻ ስለሆነ ነው ህዝቤን ምጎበኝበት ኤክሶዶስ ማደርግበት ነው አለ እግዚአብሔር በዚህ ኪዳን ይሰራል ያመነ ሰው ያደርጋል እንዲህ ይሆንለታል እግዚአብሔር ይባርክሽ ከዚህ በላይ ይጨምራል ጌታን አመስግኑ የእግዚአብሔር ሰው ሚገርመው እናታችን ቡንኬ ላይ ያለው 800 ብር ነው አለች እስከዚህ ቀን ድረስ 20 ሺህ ብሩን ማን እንዳስገባው ኬት እንደመጣ ማን እንደሆነ ምንም ነገር አላቀም አለች ኬት እንደመጣ ማታቀም ምንም ማታቀም ማን እንዳስገባው ማታቀም አላቀም እግዚአብሔር may God send an angel to your book አሜን አሜን እግዚአብሔር መልአኩን በቡካችሁ ውስጥ ይላከው አሜን አሜን የሚል ሰው ካለ አሜን ሆኗል አሜን በኢየሱስ ስም ተአምራታዊ የሆነ ገንዘብ ልክ እንደ ህቴ ይግባ ወደ አካውንታችሁ አሜን ኢየሱስ ይባረክ አሜን አሜን ጌታ ዘመንሽን ይባርክ የሚያስደንቅ ማን እስቲ ንገረኝ ባክሽ ይሄን በጣም መስማት ፈልጋለሁ ማን እንዳስገባው ማጣቀም እስከ አረ ምንም ማቆ ጉዳይ አይደለኝ እስከ ዛሬ ድረስ ኬት ይምጣ ኬት ብቻ ግን አካውንትሽ ውስጥ 20 ሺህ ብር ገብቷል አዎ ዘመንሽ ይባረክ ተባረክ የታችን ያጨበጨባችሁ ሸኘዋት የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉን ይሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጃ ጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ